ጤና ይስጥልኝ፣ እንደምን አመሻችሁ። አሁኑኑ ዜናነን ወሬዎቻችን በቶሎ እንዲደርሳችሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። ወደ ሰዓቱ የዘመድኩን በቀለ ገስ ላይ ካገኘነው ርዕስ አንቀስ እንጀምራለን። ይባለውን ሁሉ እውነት ነው ብለን እንገምት። አንበሱ ክርስቶስ ነው የምናወራ። ተፈናቀለ፣ ሞተ፣ ተሰደደ ምናምን አለ፣ ይሄ ሆነ የሚለውን ሁሉ ከነ ቁጥሩ እንገምት። የሁሉ ወስደን 10 ሚሊዮን ነው፣ 120 ሚሊዮን ነው፣ 110 ሚሊዮን ይኖር ማለት በፐርሰንት ስናወጣ። ብሔራዊ የህዝብና የቤት ቁጥራ ሳይካሄድ የኢትዮጵያ ህዝብ በግምት 120 ሚሊዮን ነው ይባላል። ይህን ግምት አማካሪውም ይጋራዋል። እናም አለ አማካሪው የሚባለውን ሁሉ እውነት ነው ብለን እንገምት። በእርሱ ክርስ ውስጥ ነው የምናወራው። ተፈናቀለ፣ ሞተ፣ ተሰደደ ምላምን አለ፣ ይህ ሆነ፣ ያ ሆነ፣ ይህ ሆነ የሚለውን ሁሉ ከነ ቁጥሩን ቀበለው። ይህን ሁሉ ወስደን 10 ሚሊዮን ነው እንበል። 120 ሚሊዮን ነው ህዝቡ። 110 ሚሊዮን እየኖረ አይደለ? በፐርሰንት ስናወጣው ከ120 ሚሊዮን ህዝብ በአምስት ዓመት 10 ሚሊዮን ከቀነሱ፣ አንድ አምስት ዓመት ቢቆዩ ቃል በገቡት መሠረት 130 ሚሊዮን ህዝብ ይቀንሳሉ ማለት ነው። አማካሪው እንዲህ ደረቱን ነፍቶ በብሔራዊ ቴሌቪዥን ጣቢያ ሳይሳቀቅ ሳይፈራ ሳያፍር እንዲናገር የሚያደርገው ዓለም አቀፍ የህዝብ ቁጥር ክነሳ ላይ የሚሰራ ግዙፍና ጠንካራ እጅ ካላገዘው በቀር ሌላ ምን ሊሆን ይችላል? ከደርግ ዘመን ጀምሮ በዘመነ ወያኔ ኢህአዴግም ተጨፍጭፎ የጠፋው የአምሃራ ህዝብ ቁጥር ከቁጥር ከግምት ሳይገባ አሁን ዳንኤል የሚያማክረው አገዛዝ ስልጣን ከያዘ ጊዜ ጀምሮ የተጨፈጨፈውና የተቀነሰው አምሃራ ስልት ነው። ትግሬዎቹ በሁለት ዓመት ተዋግተን በረሃብና በጦርነት ጠፍተናል ብለው ከሚነግሩን 1.2 ሚሊዮን ትግሬ በቀር የአምሃራው ቁጥር እስካሁን በአሃዝ አልተገለጸም። ቀበሌ ሙሉ አምሃራ በሚጨፈጨፍበት ሀገር እንዴት ተቆጥሮ ይዘለቃል? ይህ አልበቃ ብሎ ነው እንግዲህ አሁን ደግሞ ማች የኦሮሞ ወጣት አምሃራን ገድሎ ቁጥሩን ቀንሶ እንዲመጣ በገፍ ወደ አምሃራ ክልል እንዲገባ እየተደረገ ያለ። እስከ 1 ሚሊዮን ከሮ ወደ አምሃራ ክልል ገብቶ ይዋጋ መባሉም አረጋ ከበደም ራሱም ኦሮሞ ገብቶ ይግደለን ማለቱም ተሰምቷል። በሌሎች አጫጭር ዜናዎች እስክንመለስ ድረስ ባላችሁበት ሁሉ ሰላም እና ጤና ተመኝላችሁ።